መወዳችሁ እና ስለመወደዴ ደግሞ ክብሩ ይስፋ። ሰው ስለፈለገ ሊወደድ አይችልም። የእግዚአብሔር ምሕረት ጸጋና ፌቨር ከሌለው በስተቀር እግዚአብሔር ፌቨር ስላደረገልኝ ነው። በፊታችሁ ጸጋው ስለበዛልኝ ሞገስ ስላገኘው በፊታችሁ ነው እና የምትወዱኝም ሰዎች ተባረኩ፣ የምትጠሉኝም ተባ የሚጠላኝ እንኳን የለም። እንደው የፍቅር መግለጫችሁ ስለሆነ ስድብ እና እኔ ደግሞ እሱ በጣም ስለሚገባኝ እንደነገርኳችሁ በካራቴ ተመትች አውቃለሁ። አይ ላቭ ዩ ለመባል ማለት ነው አውቃለሁኝ። ትንሽ ልጅ ማለት ወጣት ያንግ ሆኜ ማለት ነው ቲኔጀርስ ሆኜ አይ ላቭ ዩ የሰፈራችን ልጅ ነግሬያቸው ይለባለሁ። የሰፈራችን ልጅ አይ ላቭ ዩ ሊለኝ አይ ላቭ ዩ የሚለውን ቃል እወድሻለሁ ቲኔጀር ሆነ ማለት ነው። እሱን ከመንገድ ይልቅ እኔን ጠብቆ መንገድ ላይ አፍንጫዬን ስብር በእርግጫ እና በኋላ ላይ ግን እንዳፈቀረኝ ስሰማ የእናንተ የፍቅር መግለጫ ካራቴ ሊሆን ይችላል፣ ቦክስ ሊሆን ይችላል፣ ስድብ ሊሆን ስለሚችል አይ ላቭ ዩ ቱ ቦክሱ ይቅርብኝ፣ ሌላው ግን ችግር የለም እናንተ እንዳላችሁት እና እኔን የሚጠላኝ ሴጣን ብቻ ነው። እናንተ እንደምትወዱኝ አውቃለሁ። ሁላችሁ ናችሁ የምትወዱኝ። የእውነት ጌታዬ የእውነት ትወዱኛላችሁ። እንደምትወዱኝ ጥንቅቅ ቀርጌ ነው የማውቀው። አይ ላቭ ዩ ቱ አይ ላቭ ዩ ቱ ኦ ማይ ጋድ ኢየሱስዬ፣ እኔ ጌታ አንተ ጻድቅ ነህ። እናንተ ግን እኔ ግን መጀመሪያ ለትንሿ ማህደር ትንሿ ማህደር በጣም የምወደው አንተ ጩጬ ልጅ ጩጬ ልበልህ እንጂ ምን እላለሁ። አንተ ከሀያ ዓመት አትበልማ 21 ዓመት ና 22 ዓመት እንስታ ከብር ያየሁትኝ እና አይ ኖ ዩ ላይክ ሚ ሰብሊ እያልክ ነው የምታወራ። ሰብሊ እኔን ወስደ ግን እኔ ብልግና ነገር እናገራለሁ እንዴ? እኔ ባለጌ ነገር እናገራለሁ? እናንተ የምታወዳድሩኝ እህታችን አዲስ ልጅ አይቻለሁኝ። ብዙ ሰው ቪዲዮዋን ይልክልኛል እና ሰብልዬ ከእሷ ጋር እያወዳደሮች ነው። ሰብሊ ሁለት ባለጌዎች ይባላል። እንግዲህ እኔ የእሷን መነሳት እግዚአብሔርን ስለ እሷም አመሰግናለሁ። ምክንያቱም አንዳንድ ጊዜ ስለ ቅድስና ሰዎች ሲናገሯችሁ ሲነግሯችሁ እግዚአብሔር እንድታመዛዝኑ ይመስለኛል። እሷን መጥፎ ልጅ አትመስለኝም። አይ ዶንት ቲንክ ሶ ሺዝ ኦፕን። በቃ ዝም ብላ የምትናገር ሴት ናት፣ ተናጋሪ ናት፣ ትናገራለች፣ ማንንም አትፈራም እና በቃ ውስጡ ያለን አውርታለች። እኔ ምንም ዳውት የለኝም። ባትናገር በዛ አይነት ቋንቋ ጥሩ ነው፣ ግን የመሰላትን ተናግራለች እና የመሰላትን የገባትን በራሷ ቋንቋ ተናግራለች እና ሁለት ባለጌዎች ስላላችሁት እኔ ባለጌ ሴት አይደለሁም። ባለጌ የሚለው ቋንቋ በፍጹም እኔን አይመጥነኝም እና ባለጌ ሴት አይደለሁም፣ በእውነት አይደለሁኝም። አይ ዶንት ዲዘርቭ እንደዛ ለመጠራት ማለት ነው፣ ባለጌ ለመባል። ካሜራ ንጹህ ነው፣ ቆሸሸ ነገር ይታየኛል መሰለኝ። እና ባለጌ አይደለሁም። ትንሿ ማህደር እንደው የሚለዩት በእንትናቸው ነው ያልከው፣ በርዕሳቸው ነው። አይ አይደለም፣ በርዕሳችን ሳይሆን ውስጥ ያለው ኮንቴንታችንም የምናስተላልፈው መልእክት በእውነት ይለያያል እና ውስጥ ያለውን የማስተላልፈው መልእክት ገባ ብላችሁ ታዳምጡ ትጠቀማላችሁ ብዬ አስባለሁ። ካልተጠቀማችሁ ደግሞ ችግር የለብኝም። እኔ የሚጠቀም አንድ ሰው እንደጠቀምኩ እስከዛሬ አውቃለሁ። ፊክስ ያደረግኳቸው ቤቶች እንዳሉ ስለማውቅ እኔ ደግሞ ቅድስና ማውራ ሴት ነኝ። ትንሽ ማፍር ሴት ግን አይደለሁም፣ አላፍረም። የማፍረው ጌታዬን ብቻ ነው፣ የምፈራው እግዚአብሔርን ብቻ ነው። እግዚአብሔርን እንዳልበድል በጣም ቋንቋዎችን የምጠብቅ ሴት ነኝ፣ የምናገረውን የማውቅ ሴት ነኝ እና አንዳንድ ጊዜ በማስተዋል ይሁን ወይንም አዳምጡ። ትችቱ ውስጥ ከመግባታችሁ በፊት ለማለት ነው፣ ስለ ራሴ ብዙ አልከራከርም፣ ችግር የለም እና ባለጌ አይደለሁም፣ አይደለሁም። ባለጌ ቃላችሁኝ እንግዲህ ምን እላለሁ? ባለጌ አትሁኑ። ያለ ቅድስና እግዚአብሔርን ደስ ማሰኘት አይቻልም። ያለ ጋብቻ አትተኙ እያልኳችሁ ነው። አይ እንተኛለን ካላችሁ ደግሞ መብታችሁ ነው። እሱ ባለጌ ካሰኘኝ እንግዲህ ምን እላለሁ? ምን እላለሁ? ዛሬ አንድ እንትን ርዕስ አለኝ። እሱን ርዕስ ከማንበቤ በፊት እና ስለ እሱ ከመናገሬ በፊት የአንዲት እህታችንን መልእክት ላንብብላችሁና የኔን ኦፒኒየን የኔን ምክር ካስተላለፍኩ በኋላ በዚህ ውስጥ የምታልፉ ሰዎች በዚህ እሷ ባለችበት መንገድ ውስጥ ያላችሁ ሰዎች ካላችሁ የሚጠቅማችሁን እኔ በገባኝ ልክ የሚጠቅማችሁን ነገር እንትን እላለሁኝ አስተላልፋለሁ እና አሜን አሜን። ቴንክ ዩ እኔ ቆንጆ ኪያ ነሽ። ቴንክ ዩ በኪ የሚጀምር ቃልዬ ቃልዬ ቴንክ ዩ ቃል
አባይ ብዙዎቻችሁ እንደተጠቀማችሁ ስለነገራችሁኝም እዚህ ላይ ስለምጽፉልኝም ደስ ይለኛል። ራሴንም የማውቅ ሴት ስለሆንኩ ችግር የለብኝም። እሱ ዶወሪስ ሰዎች ሲገባቸው እንገባቸዋለን አይደል? ስንግባባ እንግባባለን። እስከዛ ጊዜ ግን ምንም ችግር የለውም። የእህቴን መልእክት ላንብበው እና ከዛ በኋላ ደግሞ ይዤ የመጣሁት ርዕስ አለ ብዬ እናንተን ማየት ፈልጋለሁ፣ የእናንተን አስተያየትም ማየት ፈልጋለሁኝ እና የኔን ደግሞ ምክር እለግሳለሁ ማለት ነው። እኔ በራሴ ሌብል ልክ ማለት ነው በራሴ ልክ እንትን ሰጣችኋለሁ። አሜን። ሰብሊ እህቴ በጣም ውስጤ ተሰብሮ በዚህ ሰዓት አንቺ የምታስተምሪውን የትዳር ሁኔታ ሁሉ እሰማለሁኝ። በጌታ ሳልሆን አገባሁኝ። ሁለታችንም ጌታን አገኘን። ከወለድኩኝ በኋላ ለባለቤቴ ሰጥቼ አረብ ሀገር መጣሁ። ቤት የለኝም ነበር፣ ቤት ሰራሁኝ። ቤቴን ሰርቼ እቃ ሞልቼ ትዳሬ እኖራለሁ ብዬ ሳስብ ባሌ አገባሁኝ አለኝ። ልጄን እናቱ ጋር አስቀምጦ እኔ እናት አባት የለኝም። የኔ የምለው አንድ እህት ምላት አንድ እህት አግብታ ትኖራለች። ዘመድ የለኝም ከጌታ በስተቀር። እንደኔ በመከራ እንዳያድግ ብዬ ልጄን አረብ ሀገር ሰርቼ አስተምር ነበር። ባለቤቴ ሲያገባ ልጅሽን ውሰጂ አለኝ። እንዳልሄድ እጄ ላይ ብር የለኝም። እኔ ከባሌ ውጭ ሌላ ወንድ አላውቅም። አሁን ከአገባ 6 ወር ነው። በእውነት ምን ላድርግ? ምንስ ትመክሪኛለሽ? እድሜ 31 ነው። በጣም ግራ ገባኝ። ልጄን ይዤ እንዳልኖር አልችልም። እባክሽ ብዙዎች ከኔ ይማሩ። ስታፍ የሆነ ነው አይደል? ትንሽ ጠጠር ያለ ነገር ነው። በመጀመሪያ ይህንን ሜሴጅ ለባል ለሆናችሁ እንደዚህ አይነት ነገር ላደረጋችሁና ለምታደርጉ ወንዶች የመጀመሪያ መልእክት አለኝ። ወደ እሷ ገብቼ እሷን ከመናገሬ በፊት ሴቶቹን ምንም ከማለቴ በፊት ማለት ነው፣ እኔ እንደዚህ ላለሁኝ፣ በመጀመሪያ ደረጃ ልጅሽ ውሰጂ ማለት ልጁ የማን ነው? የእሷ ብቻ ነው? ልጁ ልጅ የሴት ብቻ ነው እንዴ? አንድ ነገር በወንድና በሴት መካከል ላይ የሆነ ችግር ሲፈጠር ልጅሽን ውሰጂ ምን ማለት ነው? ልጅሽን ውሰጂ። ልጁ የማን ነው? የእሷ ብቻ አይደለም፣ ልጅህ ነው። እና ልጅህ አትወስደውም። እሷ አንተ ታሳድገዋለህ። ልጅህን አንተ ታሳድጋለህ። ልጁ ያንተ ነው እና ልጅህን ታሳድጋለህ። አንዳንድ ጊዜ ሰልፊሽ የሆናችሁ ወንድሞች፣ ሰልፊሽ የሆናችሁ ወንዶች በእውነት ቆም ብላችሁ ብታስተውሉ መልካም ነው። ቆም ብላችሁ ኦኬ፣ አንድ ጊዜ ይቅርታ አድርጉልኝ። ቆም ብላችሁ አስተውሉ ላለሁኝ ቆም ብላችሁ ኦኬ። ይሄ ኢትስ ናት ፌር። በተለይ ልጁ እንደሚያድግ እርግጠኛ ነኝ። ይሄ እናቱን የበደላችሁበት ልጅ፣ እናቱን የምትገፈትሩበት ልጅ፣ እናቱን የምታባርሩበት ልጅ ሴት ሁን ወንድ ታድጋለች፣ ያድጋል። እና ጌታ ኢየሱስ ምስክሬ ነው። ብድሩን ከልጆቻችሁ እንደምታገኙት እርግጠኛ ነኝ። ልጁ ይከፍልሃል። ልጅ እዛ ጎና አሳድገኸው ያለ እናቱ ብዙ እህቶች አረብ ሀገር የተለያየ ቦታ ላይ ተሰደው የሚኖሩት ለልጆቻቸው ብሎ የሚኖሩትን እንደገና ደግሞ አድቫንቴጅ ወስዳችሁ እሷ ከሄደች በኋላ ቤት ከሰራች በኋላ የምትኖርበት ቤት የእውነት ያንተ ይመስላል? አይደለም። እግዚአብሔር በዙፋኑ ላይ ነው። እግዚአብሔር በዙፋኑ ላይ ነው። በዚች ነገር የምትከፍሏት ነገር በጣም ብዙ ስለሆነ እግዚአብሔር ይመስገን። ትክክለኛ ድንቅ የሆነ ፈራጅ አምላክ ስላለ ግን እኔ ምን እላለሁኝ፣ አንዳንድ ጊዜ እድሜያችሁ ቲኔጀር ሆናችሁ ቲኔጀር ሳይሆን ወይንም እድሜያችሁ በጣም ያንግ ሆናችሁ ማስተዋል አቅቷችሁ ከሴት ጋራ ተኝታችሁ ተነስታችሁ ፍቅር ምናምን ብላችሁ ከዛ በኋላ ሌላ ደግሞ ስታዩ ወደ ሌላ ሴት ደግሞ ሄዳችሁ እችኛዋን ገፍትራችሁ የምትኖሩ ይመስላችሁ ወንዶች፣ እኔ በመጀመሪያ ምክሬ ምንድነው፣ ቆም ብላችሁ እንድታስተውሉ፣ ሌላ ሴት ጋር ከመሮጣችሁ በፊት እንድታስተውሉ በጣም እመክራለሁ። በእውነት ነው የምላችሁ፣ እንደ ታላቅ እህት በጣም ነው የምመክራችሁ። ይሄንን ለምን መሰላችሁ?
እስቲ አባቶችን ጠይቋቸው፣ ወንዱም ሰዎችን አባቶችን አናግሯቸው። ሴትን በድለው መልካም ሴትን በድለው ያለፉን አባቶችን ብትጠይቋቸውና ብታማክሯቸው በእውነት በዘመናቸው ሁሉ ቢከፍሉት የማይጨርሱት ዋጋ በዘመናቸው ተጸጽተውበት ሊወጡበት የማይችሉት ብዙ ነገር እንደሰሩ ይነግሯቸዋል። ጠጋ አብላችሁ አባቶችን አነጋግሯቸው። ትልልቅ ወንድሞቻችሁን እድሜያቸው አለፍ በ50ዎች ውስጥ ያሉ እድሜያቸው ያለፉትን ወንዶች ኢቭን ፎ 40 ውስጥ ያሉትን ወንዶች ጠጋ ብላችሁ ብታጠይቋቸው ትላንትና ሴትን ምን ያህል በድለው እንዳለፉና ዛሬ በዘመናቸው እየከፈሉ ያሉትን ዋጋ ከነሱ ለተማሩ ይገባችኋል። ብትመለሱ እንኳን ወደኋላ የማትመልሱት ከፍላችሁ የማትረኩት የማትጨርሱት ጥፋት ነው የምታጠፉት። ይህንን እንድታስተውሉ እኔ እመክራለሁኝ። የእውነቴ ነው። አስተውሉ ላለሁ ኦኬ፣ አስተውሉ እና እንደዚህ አይነት ነውር የሆነ ነገር አትስሩ። ልጅ ሰው ነው፣ እንዳንተ ያድጋል። አንተ አርጅተ እሱ ደግሞ ወጣቱ ነው ትገናኛላችሁ፣ እና ዋጋህን ይከፍልሃል። በልጆቻችሁ ደግሞ አይከፈላችሁ። በልጆቻችሁ እግዚአብሔር ምስክሬ ነው፣ በልጆቻችሁ እንድትበደሉ እግዚአብሔር እንዳያደርጋችሁ። ያ ተጠንቀቁ ላለሁ እኔ። እንደዚህ የምትሰሩ ሰዎች ቆም ብላችሁ አስተውላችሁ ሴቶቹን ይቅርታ ጠይቃችሁ አትሊስት ይቅርታ ብትጠይቁ ጥሩ ነው ብዬ ምክሬን እመክራለሁ። እኔ ምንድን ነው እንደ ንስሐ የሚሆንላችኋል ብዬ አስባለሁ። የበደላችኋትን ሴት ይቅርታ ጠይቁ እላለሁ። ሌላው እህቴ፣ እኔ የምለው ይህን ነው። እኛ ሰዎች ስንባል ሁልጊዜ እናትና አባት፣ እህትና ወንድም ስላለን መከታ ያለን፣ መኖሪያ ያለን፣ መጠለያ ያለን፣ ሮጠን የምንገባባቸው እውነት ነው። እናት መግቢያ ናት፣ አባት መግቢያ ነው። እውነት ነው፣ አምናለሁ ይህንን። ነገር ግን እድሜ እየሄደ እያደግን በሄድን ቁጥር ሁል ጊዜ ራሳችንን የራሳችን አድርገን እና በቃ የምንመካባቸው እናትና አባቶቻችን የምንመካባቸው መግቢያዎቻችን የምንላቸው የእኛ እናትና አባቶች ማረፊያዎቻችን ስላደረግናቸው እንጂ ከነሱ የሚበልጥ አንድ ነገር አለ። እግዚአብሔር የሚባል አምላክ የሁሉ ነገር ማረፊያ ነው፣ የሁሉ ነገር ማረፊያ ነው። እግዚአብሔርን ማረፊያሽ አድርጊ። ማረፊያሽ እግዚአብሔር እንጂ እህትሽም ልትሆን አትችልም፣ እናትሽም ልትሆን አትችልም። ማንም ሊሆን አይችልም። ማንም ማረፊያሽ ሊሆን አይችልም። ገብቶሻል? ልጅሽ እንዳለ ልጅሽ ይቀመጥ። እኔ የምመክርሽ ይሄንን ነው። ልጅሽ እያደገ ነው፣ አሁን እንዳለ ይቀመጥ። ህይወት አልቆመችም አንድ ቦታ ላይ። ህይወት እሱ ስለተለየሽ ሌላ ሰው ስላገባ ያንቺ እድሜ እዛ ጋር ተቋጨ ማለት አይደለም። እውነት ነው። የመጀመሪያ ወንድ ለሴት ልጅ የመጀመሪያ ባል ወንድ ሲለያት በጣም ከባድ ነው። ለእኛ ለሴቶች ይከብደናል። መጀመሪያ ጓደኛ፣ የመጀመሪያ ፍቅርን ያወቀችበት ሰው፣ መጀመሪያ የሳመችው፣ መጀመሪያ ልጃገረዷን የወሰደ ለሴት ልጅ ቀላል ነገር አይደለም። በጣም ከባድ ነው። ለሴት በጣም ከባድ ነው። ይሄ በህይወቷ ሁሉ የመጀመሪያ የምታውቀው ሰው ነው። ፍቅርን የምታውቅበት፣ ላይፍን የምታውቅበት፣ ሪሌሽንሽፕ የሚባለውን የምታውቅበት እና የመጀመሪያ ጓደኛችሁ ከተለያችሁ ህይወታችሁ ሁሉ የተጨለመ መኖር የማትችሉ ያለ ወንድ መኖር የማትችሉ ያለዛ ሰው ሌላ ወንድ በምድር ላይ እንዳልተፈጠረ አድርገን ነው እኛ ሴቶች የምናስበው። አልፈንበት ካላየነው በስተቀር እስክናልፍበት ድረስ በተለይ በእድሜያችሁ ገና ወጣት የሆናችሁ ሰዎች ኢቨን ወጣት ሳትሆኑ እድሜያችሁ አልፎ አንድ ወንድ ብቻ በላይፋችሁ የምታውቁ ሰዎች እውነት ነው፣ ለእናንተ በጣም ከባድ ነው። እውነት ነው። እኔም በዘመኔ የመጀመሪያ ጓደኛዬን ባጣሁበት ጊዜ በተለያየንበት ጊዜ ሰማይና ምድር ተደፍታብኝ በቃ በህይወቴ በሙሉ ትንፋሼን ሁሉ ይዞብኝ የሄደ እሱ የኔን እስትንፋስ የወሰደ እሱ እጅ ላይ ያለ አረ ትንፋሼን መልሱልኝ እስክል ድረስ አየሬ እሱ ነው፣ መተንፈሻዬ እሱ ነው፣ ያለሱ መኖር አልችልም። የሚገርማችሁ እኮ ኢቭን በህይወታችሁ የመጀመሪያ ጓደኛ ኖሯችሁ ሌላ ወንድ ስትተዋወቁ ከሌላ ሰው ጋር ኢቭን እንዴት አድርጋችሁ ከሌላ ሰው ጋር ኢቭን ተኝታችሁ ስትነሱ እስቲል የመጀመሪያ ጓደኛችሁ ልባችሁ የሚኖረው የመጀመሪያ ጓደኛችሁ ጋር ነው። የሚገርመው ነገር ግን እኔ በህይወቴ አንድ የገጠመኝንና የማውቀው ነገር ምንድን ነው? እነዛ በሙሉ ነገሮች ስለማታውቋቸው ነው እንጂ የመጀመሪያ የምትሉትን ጓደኛ ዛሬ ሌላ ባል አግብተሽ አብረሽ እየኖርሽ የመጀመሪያ የምትዩ ጓደኛ ራሱ ተለይቶች አንድ ቀን ግን ጀስቲን ኬዝ ያን ሰውዬ ብታገኙና ብትተኙ ማለት ነው። እንድትተኙ ግን እያበረታታው አይደለም፣ ኃጢአት እንድትሰሩ እያበረታታውኝ አይደለም።
እኔ ጌታን ሳላቅ እየደረሰብኝንና ያደረግኩትን ነገር እየተናገርኩኝ ነው። ከዛ ሰው ጋር እኔም ወድቄ ማለት ነው። ከተለያየን በኋላ ከተወስ ከረጅም ጊዜ በኋላ ተገናኝተን አብረከት ለካ ይሄ ነበር እንዲ ሳለቅስለት ይኖረው ይሄ ነበር እንደ ህይወቴን የወሰደው የመሰለኝ ይሄ ነው እንዴ እስክትሉ ድረስ ነው የምትንቁት እስክትሉ ድረስ ለካ ወንድ ለካ ሌላም ወንድ አለ። ለእናንተ የመጀመሪያ የመሰላችሁ የመጀመሪያ የሆነባችሁ ነገር በሙሉ በህይወታችን የመጀመሪያ የሆነ ነገር በሙሉ በቃ ያለዛ መተንፈስ የማንችል መኖር የማንችል ያለዛ ህይወት የሌለ ያለዛ ምንም ነገር የሌለ አድርገን ነው የምንመለከተው። ውሸት ነው። ያ ሰው መኖር የማይችለው ከፈጣሪው ሲለያች ሰው መኖርና በቃ ሰው እስትንፋሴ ጠፋ የሚለው ሰው ከራሱ ጋር ሲጣላ፣ ከራሳችሁ ጋር አትጣሉ። በጣም የምመክራችሁ ይነው። ሰው ከራሱ ጋር በመጀመሪያ ደረጃ ለራሳችሁ ቫሊዩ እንድትሰጡ መክራችኋለሁ ዛሬ። አንቺ መሆን ትችያለሽ፣ ማድረግ ትችያለሽ። እሱ በቃ ብሎ እንደሄደ ሁሉ ሄዷል፣ የሄደ ሄዷል። ስለዚህ ብዙ እንትን አትሁኝ፣ ግድ አይኖርሽ። ለዚህ ምንም አይነት የሄደ ሄዷል። ዛሬ ግን ህይወትሽ አልቆመም። ያለሽው ዛሬ እየተነፈሽ ነው፣ እየሰራሽ ነው፣ ዛሬን እየኖርሽ ነው። ከአይምሮሽ ሰውየውን አውጪ ጣይና፣ ትላንትና የሚባለውን ቀን አውጪና ጣይና፣ ከትላንትና ተማሪና፣ በትላንትና እየተጸጸትሽ ራስሽን እየቀጣሽ አትኑሪ። ትላንትና መማሪያሽ እንጂ መጸጸቻሽ ወይንም ራስሽን የምትቀጭበት አይሁን። ትላንት የትላንት ጥፋታችሁ የትላንትና ያደረጋችሁትን ነገር የምትማሩበት እንጂ እየተጸጸታችሁ ለራሳችሁ ቫሊዩ ሳትሰጡ ለራሳችሁ በቃ እኔ እኮ ያን ጊዜ ኃጢአት ሰርቼ እኔ እኮ በደለኛ እኔ እኮ እንዲህ ነኝ እኔ እኮ ኳሊፋይ አላደርግም ያ ወንድ ትቶኝ ከሄደ እኮ እኔ እኮ ኳሊፋይ ስለማላደርግ ነው እኔ እኮ እንደዚህ ስለው፣ ውሸት ነው። ኳሊፋይ ያላደረገው ትቶ ሄደ ነው። እሱ ቴክ ኬር ማድረግ ስላልቻለ መልካምን ሴት ቴክ ኬር ማድረግ የማይችል ወንድ እዛም ጋር ሰልፊሽ የሆነ ሰው ሴቶችን የሚጠቀሙና መጠቀሚያ የሚያደርጉ ወንዶች እዛችም ጋር ሄዶ ያችን ትቶ እንደማይሄድ ምንድን ነው ጋራንተሽ? ምንም ምንም። እሱ ባየ ቁጥር አዲስ ነገር ባየ ቁጥር ሙቭ ያደርጋል ሰውየው። እንደዚህ አይነት ወንዶች ማለት ነው አቋም የላቸውም። ባዩ ቁጥር አዲስ ዳሌ ባየ ቁጥር ያሉ ለደች ባየ ቁጥር በየቀኑ ሴት ልጅ በወለደች ቁጥር ኪሎ ይጨምራል። በወለደች ቁጥር የምትሆነው ነገር አለ ማለት ቅርጽ ይቀይራል ምናምን ምናምን። ይሄ ምንም የሚደንቅም የሚያስገርምም ነገር የለም። ወደ ማንነቷና ወደ ነበረችበት ቦታ ለመመለስ ኦፍኮርስ ጡቶቿ ይወድቃሉ ምናምን። ኦፍኮርስ ታጠባለች፣ እናት ነች፣ ታረግዛለች፣ ትወፍራለች፣ ትከሳለች አይደለ? ይህንን ተፈጥሮ ማድነቅ የማይችል ወንድ ምንም አያስደንቅሽ። ከሄደ በጌታ ሰላም ጌታ ገላገለኝ ብለሽ እንትን የማይሆኗችሁ ወንዶች ምንድን ነው መከታ የማይሆን አምሄር ለአንቺ የማይልሽ ወንድ ልፍስፍስ ምናምን ይህ ምንም ካገኘው ጋር የመጣው ውሃ የሚወስደው ወንድ አያስለቅሳችሁ። ይሂድ ገላገለሽ መድኃኒዓለም። ሳታውቂው መድኃኒዓለም ነው የገላገለሽ። እና የኔ ሂት አታልቅሽ ነው የምለው። ምንም የሚያስለቅስሽ የህይወትሽን እንትን ቁልፍ የያዘው ኢየሱስ እንጂ እሱ አይደለም። ስለዚህ ወደ አምላክሽ መለስ በይና የኔ ቆንጆ ቁንጅናሽን፣ ሴትነትሽን። ሴት ቆንጆ ናት። የትኛውም ወንድ እንደሚወድሽ እኔ በማረጋገጫ እነግርሻለሁ። የትኛው ምድር ላይ ያለው ወንድ በሙሉ እንደሚወዳችሁ እነግራችኋለሁ። ሴቶች ሁሉም አንድ እንደሚወዳችሁ እነግራችኋለሁ። አምላክ ምስክሬ ነው። ወንድ ሁሉ ሴት ልጅ ይወዳል፣ ከጌዎች በስተቀር ማለት ነው። ጌዎቹ ደግሞ ያ መንፈስ ስለሆነ ጌታ ይረዳቸዋል። እነሱም ወንድ ሴትን የሚወድበት ዘመንና እግዚአብሔር ደግሞ ረድቷቸው ተቃራኒ ጾታቸውን እንዲወዱ ጌታ ያደርጋቸዋል። ጀጅ እንዳላረጋቸው እኔ እነሱን ፊሊንግ መጉዳት አልፈልግም። የማንንም ሰው ፊሊንግ ልጎዳ አልተጠራውም እና እነሱንም እግዚአብሔር ረድቷቸው ከዚህ ውስጥ ይወጣሉ። እና እኔ የምለው ምንድን ነው የኔ ቆንጆ ውድ እንትን በይ እንዲሄድ ወንድ ሄደብኝ ብላችሁ ወይ ሴት ሄደችብኝ በክብር ይዛት ያኖርካት እያፈቀርካት የሚያስፈልጋትን እያደረግ ምናምን ምናምን ወይ ሌላ ገንዘብ አይታ ወይ ሌላ ነገር አይታ ትታ የምትሄድ ከሆነ በዛ ላይ ደግሞ ሪዝኑ ሳይታወቅ ቻው ብላ የምትሄድ ከሆነ ቻው ብሎሽ የምትሄድ ከሆነ በጌታ ሰላም ጌታ ገላገለሽ ባይ ነው የሚባለው። እና በጣም ጋራንትድ ሁኑ። 100% ሹሮ ናችሁ። የእናንተ ህይወት በእነሱ ላይ አይደለም፣ እነሱ እጅ ላይ አይደለም። ሰዎች ናቸው እንደናንተ፣ ያውም የማያስተውሉ ያላስተዋሉ ሰዎች። እና ሴትን ጎድቶ በተለይ ያስወለዳትን ሴት የወለደችለትን ሴት ጎድቶ የሚሄድ ወንድ ባለ አቅም ሁሉ ባለ ነገር ሁሉ ምሕረት ጠይቀ ወደ እሷ የምትመለስበትን ያለን አንጠፍጥፈ የወለደችለን ሴት እንኳን ቤት ሰርታ መታ ልጇን ልታሳድግ እየረዳች ያለችውን ሴት በእሷ ላይ ወሽመ መሄድ ሼሞን ዩ ጋይስ።
እንደዚህ አይነት በጣም ብዙ ናችሁ በተለይ እኛ ምድር ላይ እና እንዲያነሳው በጣም ብዙ ነው ያለው በዛሬ ዘመን እና እኔ እህቶቼ ወይም ወንድሞቼ በእንደዚህ አይነት ነገር ውስጥ የምታልፉ ሰዎች ትረስት ሚ የእናንተ ህይወት ያለው በራሳችሁና በእግዚአብሔር እጅ ላይ ነው እና የጠሏችሁን ሰዎች እየተለማመጣችሁ እልህ ነው የያዛችሁ እንጂ ፍቅር እንዳልሆነ እኔ ይህንን መናገር እችላለሁ። ፍቅርና እልህ የተለያዩ ጉዳዮች ናቸው አይደል? አንዳንድ ጊዜ እያፈቀራችሁ ሰዎች ሁለት ሰዎች ተፋቅረው በአንድ ጣራ ውስጥ መኖር ይጀምሩና ሊፋቱ ይችላሉ። በመጀመሪያ ደረጃ ፍቅር ቤት አይሰራም፣ ፍቅር ትዳር አይሰራም። መተዋወቅና መግባባት፣ አንዱ ለአንዱ ማሰብ፣ አንዱ ለአንዱ አንቺ ትብስ አንተ ትብስ እየተባባለ አንዱ አንዱን ማወቁና ሰልፊሽ አለመሆኑ መቻቻል ያለበት እንጂ ፍቅር የሚባለው ነገር ፍቅርዬ የሚባለው ቤትን ጣራንም ጎጆንም ምንም የሚሰራው ነገር የለም። ፍቅር ቤት አይሰራም፣ ፍቅር እንትን አይሰራም፣ ትዳርን አይሰራም። የሚሰራው መግባባት፣ መተዋወቅና አንዱ ለአንዱ መኖር፣ መተሳሰብ ነው ቤትን የሚሰራው። እና ስላፈቀርሽው ፍቅር ስለያዘሽ እስቲል ውስጥሽ ፍቅር ስላለ ያንቺ ህይወት እሱ ጋር አይደለም ያለው። እና የእኔ ቆንጆ ጠላሽን ሰው ድሮፕ አድርጊው፣ እንደዚህ ጣል አድርጊው እና እወድሃለሁ፣ አይ ፎርጊቭ ዩ፣ የልጅ አባት ነህ፣ ግን አይ አም ውመን አይ ካን ዱ ኢት፣ መውጣት እችላለሁ። ዛሬም ቆንጆ ነኝ፣ ትላንትና ያኔ መጀመሪያ ስታየኝ እንዳማለልኩ ዛሬ ደግሞ እጥፍ ነው ማማልለው። እድሜሽ በጨመረ ቁጥር ቆንጅዬ ነሽ፣ ራሽን መጠበቅ ትችያለሽ፣ አወራር አለሽ። አምላኬ ምስክሬ ነው፣ እኔ የልጆች እናት ነኝ፣ ጌታዬ ምስክሬ። በአስራዎቹ በቲኔጀርሱ ቲኔጀርሶች እኔ ለብሼ መብዬም ስወጣ ቲኔጀርስ በሚታይበት እይታ ነው የምታየው። ምክንያቱም ለራሴ ቫሊዩ ስለምሰጥ ዘንጭ የራሴን ጠብቄ ያለችኝን ጠብቆ አይነት ጠብ አርጌ ትኩስ አርጌ እንደነገርኳችሁ ካውያ ከሌለም እንደው ተቀምጬበትም ቢሆን ተኳኩሻት በእጄም ቢሆን አስተካክዬ ዘንጭ ያለችኝ ነገር ያለቻችሁ ነገር ባላችሁ ነገር በራሳችሁ በውስጣችሁና ራሳችሁ ውጫችሁንም ውስጣችሁንም ጠብቁ። በውስጣችሁም ኮንፊደንስ ይኖራችሁ ውጫችሁንም አጽድታችሁ ቆንጅ እየሆናችሁ ራሳችሁን ሙቭ ዞር በለው። ከዚህ በኋላ ነው እድል እንዳሰጭ ወደ ህይወትሽ እንዳይመለስ የማገጠብሽ እና ሄደ ነው እና አንቺ ግን ዩ ሃቭ ቱ ዎክ እያራገፍሽ እየጣልሽ የራስሽን ህይወት ኑሪ፣ የራስሽን ላይፍ ዌክ አፕ። በእውነት በዚህ ውስጥ የምትቆዝሙ የምታለቅሱ፣ ሌላ ባል አገባብኝ፣ ሌላ ሴት አገባብኝ፣ ሌላ ባል አገባችብኝ ብለ ዝም ብለ ምትል ምንም የሚያስለቅሰ ጉዳይ የለም። ሌላ ሴት አለች፣ እናቷ የወለደቻት ለአንተ የተወለደችልህ የምትገርም ቆንጆ ከእሷ የምትበልጥ እና ገላገለሽ ኪፕ ጎይሽ ራሳችሁን ጠብቁና ያ ምንድን ነው ከሄደ ነው መድኃኒዓለም ገላገለኝ ነው የሚባለው። እውነት ከአንዲት እህት ጋራ የዛሬ ሁለት ቀን አካባቢ እናወራ ነበርና ስለ ኤክሳዝ ባንዷ ምናምን ስናወራ ውይ ሰብልዬ ሙች እኔ በፍጹም ምንም አይሰማኝም፣ እንደውም ጌታ ነው የገላገለኝ ከኔ ሳይመጣ በራሱ ሰዓት በመሄዱ እኔ ላይፍ የሚባል አልነበረም ቤቴ ውስጥ ያለ። አንዳንድ ጊዜ እግዚአብሔር ራሱ ሊገላገላችሁ ይችላል። አዎ ጌታ ራሱ ሊገላገላችሁ ይችላል። ውሃ የሚለውን ነገር ብድግ ያደርጋል እግዚአብሔር፣ ብድግ ሊያደርግላችሁ ይችላል። እና ቤቱ ገብተሽ አብረሽ እየኖርሽ አፈር ከድሜ ሊያበላሽ የሚችል ሰው ሊሆን ይችላል። አረብ ሀገር ድረስ ሄደሽ ተሰደሽ ልጅን የሚያክል ትልቅ ነገር ቤት ውስጥ ጥለሽ ሄደሽ በሰው ቤት ሰራተኛ ሆነሽ። ሰራተኛ መሆን ቀልድ እንዳይመስላችሁ፣ የሰው ቤት ሰራተኛ መሆን ቀላል ነው እንዴ? ክብርን ጥሎ ራስን ጥሎ ራስን አዋርዶ የማንም የማታውቁት ቋንቋ ውስጥ ማንም እንደፈለገ አፉን እያላቀቀባት ሰብስባ ያመጣችሁን እያለቀሰ ሰብስባ ያመጣችሁን ገንዘብ ሊራራልሽ ያልቻለ ቢያገባሽ ምን አይነት ሰው እንደሚሆን አስቢው። ቢያገባሽ እንዴት አይነት ጨካኝ፣ ዘመኑን በሙሉ የሚጨክንብሽ ነው የሚሆነው። ስለዚህ ጌታ ገላገለሽ እና የኔ ቆንጆ እኔ የምመክራችሁ እላያችሁ ላይ ሌላ ሰው ሌላ ሴት አገባ ጌታ ገላገለኝ ሁለተኛ አጠገብሽ እንዳይደርስ። በእውነት ነው የምልሽ፣ ሁለተኛ በምንም ጉዳይ ልጅሽን እናቱ ጋር ሄደሽ ቼክ ታደርጊያለሽ፣ ልጅሽን ታያለሽ። በፍጹም እንዳትቀበያቸው ልጁ ይቀመጥ፣ ልጁ ያሳድገው። ነይ እና ውሰጂ ልጅሽን፣ ልጁን ያሳድግ እንጂ ያውን በፍርድ ቤት 5 ሳንቲም እንዳትልቂ፣ እንዳልኪ ልጅሽን ጠይቂ፣ 5 ሳንቲም ግን እንዳልኪ። ልጁን ማሳደግ የሱ ፋንታ ነው። 5 ሳንቲም ተሰደሽ ያለሽበትን ገንዘብ 5 ሳንቲም እንዳትልኩ። ለልጅሽ ለትምህርት ቤት ለልጅሽ ለምን ተብሎ አባት ነው ያሳድግ፣ ያሳድግ። ሌላ ያገባባትን ያገባበትን ሴት ገንዘብ እዛ ቤት የሚሰራበትን በአንቺ ገንዘብ ሲጨማለቅ የነበረበትን አም ሶሪ ለቋንቋዬ
ስለዚህ የኔ ቆንጆ ፎርጌቲም የራስሽን ኑሮ ኑሪ። እዛ ያለሽበት ቦታ ላይ ገንዘብሽን አስተካኪ፣ ስሪ፣ ራስሽን ጠብቂ፣ ሌላ ሰው ዴት አድርጊ። ዴት አድርጊ ማለት ተኝ ማለት እንዳልሆናችም ይገባሻል። ስለዚህ ጸልይ፣ እግዚአብሔር መልካም ባል ይሰጥሻል። ብዙ ስለ ባል አትጨነቂ፣ ባልን የሚሰጥ እግዚአብሔር ስለሆነ ሚስትንም የሚባረክ እግዚአብሔር ስለሆነ ብዙ ስለ ባልና ሚስት የሚያስጨንቅሽ ጉዳይ የለም። ራስን ስለማወቅ መጨነቅ ጥሩ ነው። ራስሽን እንድታውቂ መልካም ሴት አድርገኝ እና እግዚአብሔር ሆይ እግዚአብሔር ደግሞ መልካም ወንድ ስላለው ማለት ነው እኔን መልካም ሚስት አድርገኝ ብለሽ እግዚአብሔር መልካም የሆነውን ባል አምጥቶ እርፍ ያደርግሻል። እኔን ያሳረፈኝ እግዚአብሔር ስለሆነ ሁልጊዜ የምጸልየው እንዴት ነበር መሰላችሁ? ቴን ይርስ እኔ ያለ ወንድ ኖር ያለው ያለ ምንም አይነት ሪሌሽንሽፕ ቴን ይርስ እግሬን ሰብስቤ ከማንም ጋር ሳልተኛ 10 ዓመት በሰው ሀገር ላይ እግሬን ሰብስቤ ምንም ግንኙነት ከማንም ጋር ሴክስ የሚባል ነገር ሳላደርግ ራሴን ጠብቄ እግዚአብሔርን ፈርቼ ጌታ ሆይ ጠብቀሃለሁ ያልኩ ለባሌ ግን ጸልይ ነበር። የት እንዳለ አላውቅም። እግዚአብሔር ሆይ እኔን ግን መልካም ሚስት አድርገኝ፣ መልካም ሚስት አድርገኝ ለባሌ በቃ ልክ እንደ ልጃገረት ንጹህ ሆኜ እንዲያገኘኝ በቃ እግዚአብሔር ሆይ ጠብቀኝ ብዬ እግዚአብሔርን እየለመንኩ እየጸለይኩኝ ራሴ መልካም ሚስት እንድሆን ጸልዬ አምላኬ ደግሞ ባሌን ሲያመጣው የእውነት ነው የሚነግራችሁ ርፍ የሚያደርግ እኔ ምንም ስራ ያልሰራም አንድ ላቆ የሚያኖረኝ ባሌ ነው። ስለ ባል እግዚአብሔር ይባረክ። ይህንን ግን የሰጠኝ እግዚአብሔርን ስለታመንኩትና በእግዚአብሔር ፊት ሁሉ ነገሬን ጥዬ ሴትነቴን ክብሬን ጠብቄ ስለኖርኩኝ እግዚአብሔር በትዳር ባርኩኛል። ትዳሬ የተባረከ ነው። ስለ ባል እግዚአብሔር ይባረክ። ክብር ለጌታ ይሁን። አም ሶ ሃፒ። በትዳሬ ደስተኛ ነኝ። በእውነት ነው የምነግራችሁ እና ሁሌ እንደምለው እንደ ንግስት የሚያኖር ባላለኝና እግዚአብሔር ይባረክ። አሜን። እግዚአብሔር ይባረክ። ስለ መልካም ወንዶች፣ ስለ መልካም ባሎች፣ ስለ መልካም ወንድሞች እግዚአብሔር ይባረክ። እነዛ ልብ የሌላቸውን ደግሞ ዝም ብለው ካገኙት ጋር እንደ ውሃ የሚፈሱትን ደግሞ ልብ ይስጥልን። ሌላ ምን እንላለን? እንጸልያለን ስለነሱ ማለት ነው። አሜን ነው። እንጸልያለን ስለነሱ። ኢየሱስ ያድናል። ሌላው አንድ የራሴ ርዕስ ዛሬ ምንድን ነው? ወንድና ሴት ኖርማል ጓደኛሞች መሆን ይችላሉ ወይ? እስኪ ጻፉልኝ። አንድ ደቂቃ ልጠብቅ። ወንድና ሴት ኖርማል ቤስት ፍሬንዴ ማለት ምንድን ነው? ኖርማል ፍሬንድ ማለት ልክ ወንድና ወንድ ጓደኛ እንደሚሆን ሴትና ሴት ጓደኛሞች ጓደኛ አላችኋል? ሴት ጓደኞች እንዳላችሁ፣ ወንድ ጓደኞች ወንዶች እንዳላችሁ። እኔ አሁን ማለት ሴት ጓደኞች አሉኝ። ወንድ ግን ከሴት ጋር ጓደኛ መሆን ይችላል ወይ? እስኪ ጻፉ። ጻፉ፣ እየጠበኩኝ ነው። ወንድና ሴት ይችላል። ኦኬ ኦኬ። ግጥም አድርገው። ኦኬ ዶክተር ድርሻይ እያነበብኩ ነው። አንተም እያየሁ ኦኬ። እኔ እንግዲህ አንድ እያነበብኩትና እንደገና በራሴ በላይፊ ገጠመኝን ነገር ነግራችኋለሁ። አንድ ቪዲዮ አየሁኝና በጣም ስላሳቀኝ ነው ይህንን ርዕስ ይዤ የመጣሁትኝ። አንድ ሰው ሪሰርች ያደረገበትን ወንድና ሴት ጓደኛሞች መሆን ይችላሉ ወይ ብሎ ሪሰርች ያደረገበትን ሳይ የእውነትን ራሴን እና ራሴን ሪማይንድ አደረገኝ ወደኋላ እና ወገኖቼስ እንዴት ነው የሚያስቡት ብዬ አልኩኝ። ሴቶች ምን አሉ? ሴቶችን ሁሉ ኢንተርቪው ሲያደርጋቸው ኢንተርቪው ያደረጋቸው ሴቶች በሙሉ የወንድ ጓደኛ አለሽ ወይ ሲባሉ አዎ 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 ነው ያሉት። እና ወንድ ለሴት ከሴት ልጅ ጋራ ጓደኛ መሆን ይችላሉ። ኖርማል ምንም አይነት የወንድና የሴት የተቃራኒ ፆታ ፊሊንግ ሳይኖራቸው ጓደኛሞች መሆን ይችላሉ ወይ ሲባሉ ሴቶቹ በሙሉ አዋል ይቻላል። ልክ አሁን እናንተ እንደምጽፉት ልክ ደግሞ ወንዶቹ ሲጠየቁ ደግሞ ወንዶቹ ማለት ነው የጀመሩት ጓደኛ አዋለችኝ ገርልፍሬንድ ናት አይደለችም ጓደኛ እና ግን ጓደኛ መሆን ይቻላል ሲባል ነው ያሉት ወንዶቹ። ፈገግ ፈገግ ነው ያሉት። ወንድና ሴት እኔ እንግዲህ ካጠናሁት እና ራሴን በላይፌ ላይ ከደረሰብኝ አኳያ ወንድና ሴት ጓደኛሞች መሆን አይችሉም። እኔ በጣም የምወደው እንደ ወንድሜ ዘራፍ የምልለት በጣም ጓደኛ ነበረኝ፣ አንድ ጓደኛ ነበረኝ እና ባህሬን ስኖር ማለት ነው
እንደን ያለኔ ጻድቅ ሴት ያለኔ በቅድስና የሚኖር ሴት ያለኔ ጨዋ ያለ እስካይመስለኝ ድረስ በጣም ጓደኛዬ ነው እና ምንም አይነት ግንኙነት የለም። አሜሪካዊ ነው፣ ጓደኛዬ ነው። በጣም ነው የምወደው መወደው ግን እንደ ወንድም ነው። በጣም ብዙ ነገር ያወራልኛል፣ ከሴቶች ጋር ያለውን ግንኙነት፣ ሴቶችን የሚያወጣቸው ሴቶች ይነግረኛል። ወንበዴ ዱርዬ ነበረ እና እኔ የማስበው ሁል ጊዜ እሱ ጓደኛ እንደሆነ ማቀው እና አንድ ጊዜ እንደውም እንግዲህ አረብ ሀገር ያላችሁ ሰዎች ታውቃላችሁ፣ እኔ ደሪች ካልተን ሆቴል እሰራ ነበረ። ሆቴሉ ካንስል ተደረግኩኝና ለቫኬሽን እሄዳለሁ ስል ሌላ ቪዛ ፈልጊ አናመጣሽም ሲሉኝ እኔ እንግዲህ እቅድ የነበረው አገር ቤት ደርሼ ቫኬሽን ቆይቼ ከዛ በኋላ ያው ፋይቭ ስታር ሆቴል ነው እንደሚመልሱኝ ነው ማውቀው። እና ግን እንደማይመልሱኝ ሲነግሩኝ ቫኬሽኔን ካንስል ማድረግ አልፈለግኩኝም። ምክንያቱም እናቴ ስላለች፣ ቤተሰቦች እየጠበቁኝ ስለሆነ፣ ልጅም ስላለችኝ ፕሮግራሜን መቀየር አልፈለግኩኝም ነበር እና ሄድኩኝ ማለት ነው። ሲሄድ ግን ይሄ ጓደኛዬ ቪዛ አዲስ ቪዛ አስፈልጎ ስፖንሰር ገዝቶ እንትን ብሎልኝ ቪዛ ገዝቶልኝ ወጪን ችሎ ምናምን ያመጣኝ። ግን ሁሉ ጊዜ ፓስተሬ እንደዚህ ይለኛል፣ ሰብልዬ ነው እንደው። ግን ሰብልዬ ግን የእውነት የእውነት ልጅ እንደው በጌታ ግን እንደው ምንም ትነግርሽ አያውቅም። አረ ጌታ ምስክሬ፣ አረ እሱ ወንድሜ ነው። ምክንያቱም እኔና እሱ ለመጀመሪያ ጊዜ ስንገናኝ እሱ ታሞ ነው የተገናኘ ነው። የልብ ችግር ስለነበረበት ልጁ ሄልፕ አድርጌው ሆስፒታል ወስጄው ሄልፕ አድርጌው ከዛ ጓደኛሞች ሆነን እንደ እህት እህት የለኝም የዋርደዋን በቃ እህቴ አንቺ ነች ብሎ በጣም ጓደኛሞች። ከስራ ስገባ ምናምን መኪና ስለሌለኝ ድሮፕ ያደርገኛል። ታክሲ ካጣሁኝ ከደወልኩለት ኤኒታይም ለምን ለሊት አይሆንም ብቻ ልጁ ፒክ ያደርገኛል። በጣም ጓደኛ ነው፣ ቤስት ፍሬንዴ ነው። ያለኝ የሌለኝን ታሪክ ነው ምዘከዝክለት። ልክ ከቤስት ፍሬንዶቻችሁ ሴቶች ጋር እንደምናወራ እሱም የራሱን ታሪክ ያወራልኛል። ቆጭ ብለን ስናወራ ነው አንድ ጊዜ ልጁ ይታመማል ነው እሱ ከመታመሙ በፊት ምን ይፈጠራል? አንዴ እሱ ጮኛ ያለችው ሀገሩ ሊያገባ እንደሚሄድ አውቃለሁ። አገር ቤት ተመልሼ ስመጣ አጉት ሆኖ የመጣ ጓደኛዬ፣ ምን ቤስት ፍሬንድ የወንድ ጓደኛዬ ማለት ነው። አይ ሴድ ኮንግራቹሌሽን ማይ ፍሬንድ ኢዝ ጌት ማሪድ ኦኬ፣ ጓደኛ አግብቷል፣ ደስ ብሎኛል፣ ኮንግራቹሌሽን ያልኩት። ከዛ ወንድና ሴት የማወራው ስለ ወንድና ወንድ ወይ ስለ ሴትና ሴት አይደለም ማለት አደራ በምድር በሰማይ ዘመኑ የወንድና ወንድም የወንድና ሴት ልጅ መንፈሱ ጥሩ ስላልሆነ እና ምን ይፈጠራል፣ አንድ ጊዜ ይታመምና ቤቱ ማንም የለም። የእሱ ቤት ያለው ርቀት ላይ ነው። ስደውልለት በጣም ታሟል፣ ማውራት ሁሉ አቅቶታል ምናምን እና ታክሲ ይዤ ቤቱ ሄድኩኝ። ቤቱ ሄጄ አላውቅም፣ ከዛ በፊት ቤቱን አላውቀውም። ቤቱ አድራሻ ላከልኝ፣ ቤቱ ሄድኩኝ። በጣም ፊቨር አለው፣ በጣም አተኩሰዋል፣ ተኝተዋል ምናምን በቃ ቤት ውስጥ የለም። አሳዘነኝ፣ ቤስት ፍሬንዴ ማለት ነው። አሳዘነኝ እና በቃ ውሃ እያመጣው እዚህ ያደረግኩለት ላበላ ሆኗል ምና ገጠም አድርጌ ከንፈሩን ሳምኩት። ቤስት ፍሬንዴ ይሄ ማውራዳቸው የራሴን ታሪክ ነው፣ የማንንም አይደለም። እኔ እንደነገርኳችሁ ቴን ይርስ እኔ ከወንድ ጋር ሴክስ አላረኩ። ከዛ ደነገጥኩኝ ማለት ነው። ገርሞት ነው ያየኝ፣ ዝም ብሎ ነው ያየኝ። ከዛ በኋላ ግን ደነገጥኩኝ እና ኢሚዲየትሊ እኔ በጌታ ነኝ፣ ጴንጤ ነኝ፣ ዘማሪ ነኝ። ኢሚዲየትሊ ስልኬን አንስቼ ግን ፓስተር ጋር ነው የደወልኩት። ውይ አልኩ፣ አለቀስኩኝ። ፓስተር አድነኝ፣ አድነኝ ነው ያልኩት። ምንድን ነው ሲለኝ ሳምኩት እኮ አልኩት። ማን ኢየሱስ ኢየሱስ የሚባረግ እና ለፓስተር የነገርኩት እና ምን አለኝ ፓስተሬ፣ ራይ ና ነይ ውጭ ያለኝ። ከዛ ውስጥ ውጭ አሁን ሰዎች በኃጢአት ሊወድቁ ይችላሉ፣ ኢትስ ኦኬ ብሎ ፓስተሬ በጣም ኢንከሬጅ አድርጎኝ ምናምን ምናምን። ከዛ ወጣው። ሌላ ታሪክ አልሰራሁኝም፣ አልተኛውም። ብተኛ እነግራችኋለሁ፣ እኔ አልፈራም። እና ወጣሁ ማለት ነው። ከዛ ወጣሁኝ ምናምን እና በሌላ ጊዜ ግን ከእሱ ጋር መገናኘት ፈራሁ። ለካ እኔ አሁን የሳምኩት አሳዝኖኝ ነገር መሆኑ ነው፣ አሳዝኖኝ ነው። ያገባው ሴት አይደለሁም፣ ሲንግል ነኝ እንዳትረሱ። ባለትዳር አይደለሁም፣ እሱ ግን ባለትዳር ነው፣ አግብቶ መጥቷል። ባለትዳር ነው፣ ጓደኛዬ ነው። ከኔ ጋር ጓደኛ ከሆነ በኋላ ነው ያገባው። ሳምኩትኝ እና እንዳልኩት ፓስተሬ ነው ውጭ አለኝ። ከዛ ውስጥ ወጣሁኝ።
ፓስተር በጣም ተናገረኝ፣ ጸለየልኝ። ከአሁን በኋላ ወደ እሱ እንዳትጠጊ ምናምን አለኝ። ሁል ጊዜ አእምሮም ነበር ፓስተር፣ ይሄ ልጅ እንደው ከጠልቁ ይመስለኛል አንቺን እስኪያገኝ ድረስ ይመስለኛል የሚያወጣልኝ ገንዘብ፣ ታይሙን፣ ሁሉ ነገሩ ነው የሚያወጣልኝ። እና የእውነት የጓደኛ ስሜት አይመስለውም ነበር ፓስተር። ፓስተር ደግሞ ሲናገር ውይ ፓስተር ደግሞ እንደ ሰው አታምንም እያልኩ ጭላለሁ። አንዳንድ ጊዜ መልካም ፓስተሮች እግዚአብሔር ይስጣችሁ። የኔ ፓስተር ፊት ለፊት ነው የሚናገረው እና ኖ ይላል ሁል ጊዜ የወንድን ፓርት ስለሚያውቀው የወንድን ማንነት ስለሚያውቅ ኖ ሰብሊ ዶን ዱ ዚስ። በጣም የሚመክረኝ ጌታ ዘመኑን በቃ እኔማ ያለምድምልኝ ፓስተር ተስፋ ይባላል ያለው ስቲል ባህሬን ቸርች ነው። በጣም የምወደው ወንድሜ ነው። እንደ ታላቅ እና እንደ ታናሽ ስንጣላ፣ ስንጨቃጨቅ፣ ስጮ፣ ሳለቅ፣ ሲያስለቅሰኝ፣ ሲመክረኝ ለዚህ ያበቃኝ አንዱ ፓስተሬ ነው እና ጌታ ኢየሱስ የፓስተሬን ዘመን ይባርክልኝ። አይ ላቭ ሂም ሶ ማች። እና ኖ ኖ ኖ ኖ አለ እና ገበናይን ሸፍኖ መክሮኝ፣ ኖ ሰው በኃጢአት በብዙ ኃጢአት ሊወድቅ ይችላል አሉ የሚባሉ አገልጋዮች ሊወድቅ ይችላል። እውነት ነው፣ እውነት ነው። እኔ ያውም በጌታ ብዙ የበረታውም አልነበርኩም በዘመኑ። ገና አዲስ ክርስቲያን ነኝ፣ ገና አዲስ ኳየር ነኝ ምናምን እና ፓስተሬ ግን አቆመኝ፣ እንደገና አቆመኝ በንስሐ እንድመለስ እና ሁለተኛ ዲስታንስ እንዲኖረን አደረገ። ከዛ በኋላ ይሄ የኔ ፊሊንግ ብቻ ይመስለኝ ነበር። እኔ ደግሞ ላገባ ከማግባቴ ከብዙ ዓመት በኋላ ማለት ነው ከልጁ ጋር ከብዙ ጊዜ በኋላ ላገባ እንትን ስል ከማግባቴ ባሌን ከማግኘቴ በፊት ራዕይ አየሁ። ይኸው ቤስት ፍሬንዴ ሰብሊ አግብተሽ አሜሪካን ሀገር ልጅ ወልደሽ ስትመጪ አየሁሽ አለኝ። እንዳልኳችሁ ባለትዳር ነው። ሌት ሚ ቴል ዩ። ከዛ ከባሌ ጋር ከተገናኘን በኋላ እንደማገባ ሲሰማ ሰቅሰቅ ብሎ ያለቀሰው ማይ ቤስት ፍሬንድ ስቅስቅ ብሎ ሰርግሽ ላይ መገኘት አልችልም አለኝ። የኔ ሰርግ ላይ አልገኝም፣ ለስጦታ ገንዘብ ላከልኝ፣ ስጦታ ላከልኝ ያለሁበት ድረስ በፍጹም ሰርግሽ ላይ መገኘት አልችልም፣ አይ ላቭ ዩ፣ የኔ ሚስት የነበርሽው አንቺ ነሽ ብሎኝ፣ ይሄንን ነገር ወደ ራሴ መለስ ብዬ እንዳስብ ያደረገኝ ያየሁት ቪዲዮ ነው። ታስ ትሩ። ወንድና ሴት ጓደኛሞች መሆን አይችሉም። የፈለገውን ያህል ቢሆኑ በተዋደዱ ጊዜ ሴት አትራክት ታደርጋለች፣ ወንድን ወንድ ሴትን አትራክት ያደርጋል። የፈለጋችሁት ነገር ቢሆን እንችላለን እንላለን እኛ ሴቶች እንጂ የሆነ ታይም ላይ አንድ የምትውጅለት ነገር አለ ብሎ እንደሚያዳምጥሽ ጓደኛ ስትሆኚ ብለው ነው ወንዶች የሚያዳምጡት። እኛ ደግሞ የሚያዳምጠንን ሴትን ወንድ እንወዳለን። ዝም ብለን ስናዘበዝብ ጓደኛ ስለሆነ ይሉንታም ስለሚይዘው ዝም ብሎ የሚያዳምጥሽ ያንን አመሉን ስለምትወጂ ሳታስቢው ወደሸዋል ሰውየውን። ቤስት ፍሬንድሽ መቶ ስለ ሌላ ሴት ዝም ብሎ ቢያወራልሽ ቅናት ውስጥ ሁሉ ልትገቢ ትችያለሽ። እውነት ነው። ስለዚህ ወንድና ሴት ምን መሆን አይችሉም? ቤስት ፍሬንድ መሆን አይችሉም። ይሄንን ሪሰርች አድርጉ፣ ፈልጉ፣ እወቁ፣ ተጠንቀቁ። ራሳችሁ እንደተጠነቀቁ ነው ፈልግ። አለበለዛ ዱብ ብላችሁ ተንከባላችሁ እንደኔ ወይ ስማችሁ ትገኙና እዛ ውስጥ እንዳትገቡ እኔ ይህንን እመክራለሁኝ። በተለይ አገልጋይ የሆናችሁ ሰዎች ሴት ከወንድ ጋር ወንድ ከሴት ጋር በፍጹም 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 አገልጋይ የሆናችሁ ወንዶች ከየሴት ጓደኛ የምትሰበስቡትን ነገር ብታቆሙ መልካም ነው። ማንም የእግዚአብሔር ቃል ሲናገር ማንም ከዝሙት ይሽሽ ነው የሚለው። ስጋ ይጥላል፣ በስሜት ሰዎች ሊወድቁ ይችላሉ። ፍቅር የሚመጣው መፋቀር የሚመጣው ከመላመድ የተነሳ ነው። ሰዎች ሲላመዱ ሲተዋወቁ የሆነ ባህሪውን ይወደሻል። ሰዎችን ጓደኛ የምታረጓቸው የወደዳችሁላቸው ነገር ወይ ከእናንተ ጋር የሚስማማ ነገር ሲኖራቸው ብቻ ነው። እኔ ጓደኛዬ የኔ አመል ከእሷ ጋር ማች የማያደርግ ከሆነ፣ እኔ የምወደውን ነገር የምታናነቅ ከሆነ፣ ካራክተሯ የማይጥመኝ ከሆነ፣ ወረኛ ከሆነች፣ የሆነ ነገር ብቻ እኔ የማልወደው ነገር እሷ ላይ ካለ ጓደኛ ላረጋት አልችልም። በፍጹም ጓደኛ አትሆንም። ባለው አጋጣሚ በሙሉ ከእሱ አርቃለሁ፣ እሸሻለሁኝ። ወንዶችንም ቢሆን እንደዛ ነው። ጓደኛ የምናደርጋቸው የወደድናላቸው አንድ ቁም ነገር ስላለ፣ ሴቶችንም ወንዶች ጓደኛ የሚያደርጉት አንድ የወደዱት ነገር ስላለ ነው። እና ወንድ ልጅ በተለይ ቶሎ ይወድቃል፣ በፍቅር ይያዛል። እና ሴቶች ሆንን ወንዶች፣ ትዳር ያላችሁ ሰዎች፣ እኔ ሲንግል የሆናችሁ ሰዎች ጓደኛሞች አትሁኑ እያልኩ አይደለም። ሲንግል የሆኑ ሰዎችማ ጓደኛ የሆኑና ተዋደው ይጋቡ። ብዙ ጊዜ ሰዎች ጓደኛሞች ሆነው የሚጋቡት አይደለ? ስለዚህ ሲንግል የሆናችሁ ሰዎች ጓደኛሞች አትሆኑ እያልኩ ሳይሆን እጮኛ ያላችሁ ሰዎች ሌላ የወንድ ጓደኛ ባይኖራችሁ ወይም ሌላ የሴት ጓደኛ ወንዶቹ ደግሞ ባይኖራችሁ መልካም ነው ብዬ እመክራለሁኝ። አለበለዚያ እራሳችሁን አጣብቂኝ ውስጥ ገብታችሁ ሳታስቡት አፍቅራችሁ ያችን ሴት ወይንም አፍቅራችሁ ተፈቃቅራችሁ እራሳችሁን እንዳታገኙት ይህንን እመክራለሁኝ እና ማንም ስትሮንግ የለም፣ ማንም ጠንካራ የለም። የእግዚአብሔር ጸጋ የእግዚአብሔር ምሕረት እየረዳ እንደገና ደግሞ
ጥንቃቄ ይጠብቃል ይላል እግዚአብሔር ቃልና መጠንቀቅ መልካም ነው እላለሁኝ። እኔ እንግዲህ ይህን ያህል ካልኳችሁ ይበቃችኋል እና እህቴ ወደኋላ መለስ ብዬ አሁንም የምደግመው ሰዎች ትተዋችሁ ቢሄዱ ይኸው ስንት የሚያፈቅሩ አሉ እና አፍቃሪዎች ብዙ ናቸው። በተለይ የሰው ባል ፕሊስ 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 ጓደኛ እንዳታረጉ፣ የሰው ባል ጓደኛ እንዳታረጉ። ድሮ ጓደኛሞች ሆናችሁ የምትተዋወቁ የትምህርት ቤት ጓደኛሽ ምናምን ምናምን አንቺን አፈላልጎ የትምህርት ቤት ጓደኛ የነበራችሁ ሰዎች አንቺን አፈላልጎ ከአንቺ ጋር ለምንድን ነው ሰብልዬ ይህን ያለሽ የትምህርት ቤት ጓደኛ ከሆነሽ ሁሌ ላገኝሽ እፈልጋለሁ አብረን ምናምን ካለ ዴር ኢዝ ሰምቲንግ ልጅ ሆነሽ የሚወድልሽ ነገር ነበር ማለት ነው። ዩ ቢ ኬርፉል ዩ ቢ ኬርፉል የሚወደው ነገር አለ ማለት ነው። ልጆች ሆናችሁ የሚወዱት ነገር አለ ማለት ነው። ሀይ ደህና ነሽ ወይ እንደምን ነሽ ምናምን ምናምን ሌላ ታሪክ ነው። ይህ አብሮ አደግ የነበሩ ሰዎች አንቺን ብቻ ማግኘት ሰዎች ሊያገኟችሁ ከፈለጉ ከነ ባልሽ ከነ ልጆችሽ ነው። አለበለዛ ይሄ በግል እንገናኝ ምናምን የሚባለው ነገር ግን ብዙ ደግሞ ተደጋጋሚ ጓደኛው ነው። ተደጋጋሚ መደዋወል፣ ተደጋጋሚ መገናኘት። የድሮ ጓደኞቻችሁን እኔ የድሮ ጓደኞች የትምህርት ቤት ጓደኞችን አንዳንድ ጊዜ ያገኛቸዋለሁ። ኦፍኮርስ ወንዶች የሚሆኑ ሴቶች ግን ኤቭሪ ታይም እየተደዋወሉ የት ነሽ አለሽ ኤቭሪ ዴይ። አንድ ሰው ዛሬ ደውሎልሽ ነገ ከደገመው እንዳታነሽ ስልክ መደወል የለበትም። ኤቭሪ ዴይ ሰው ቤት የሰው ሚስት ጋር እና ዩ ቢ ኬርፉል እላለሁኝ እህቶቼ፣ ወንድሞቼ። ለዛሬ እዚህን ያልኳልኳችሁ ይበቃችኋል። እወዳችኋለሁ። ጌታ ኢየሱስ ዘመናችሁን ይባርከው። የማስተምረው ነገር ሼር ማድረጋችሁ ነገር የሚጠቅም ከሆነ ሰብስክራይብ ላይክ አድርጉ፣ ኮመንት ስጡ እና ከሰብስክራይብ ጎን ደግሞ ያለችውን ደውል ክሊክ ብታደርጉ የሚጠቅም ነገር ይጠቅማል ብዬ የማስበው ነገር ይዤ እመጣለሁ። ሌላው ከኔ ጋር መግባባት የማይችሉ ሰዎች የምደብራቸው ሰዎች ቪዲዮቼን አይተው ሳያዩ ርዕስ ብቻ እያነበቡ ዘራፍ የሚሉትን ወንድም እህቶቻችንን ቪዲዮ አንድ ቪዲዮ አትሊስት ጨርሰው እንዲያዳምጡ እና እንዲያዩ ባካችሁ ጋብዙልኝ። ያለ አግባብ ስማይ እንዳይሰጡኝ የሚጠል እንዲህ ዘራፍ እያሉ መደብራቸውን ሰዎች ደግሞ አስታርቁኝ፣ እናንተ እንዲያዳምጡ ቪዲዮቼን ጋብዙልኝ እላለሁ። ጌታ ኢየሱስ ዘመናችሁን ይባርክ። አንድ መዝሙር ከፍትና እንግዲህ ከኔ ጋር ለዛሬ ያለን እንለያያለን ማለት ነው። እወዳችኋለሁ። ጥያቄ ካለ ግን በዚሁ መካከል እንደዚህ እያየሁኝ እስከዛ መዝሙሩ እስክከፍት ጥያቄ ካላችሁ ግን መልሳለን። ቴንክ ዩ ናትዬ፣ ቴንክ ዩ ቴንክ ዩ። ሁላችሁንም አመሰግናለሁ። ጌታ ኢየሱስ ብርክ ያድርጋችሁ። ወዳችኋለሁ። ውድድ ነው ማደርጋችሁ። እሺ ዶክተር፣ ይሄ አንድ መዝሙር ጋብዛችኋል። አልወጣም፣ እዚሁ ጋር ልደር። አድነኝ፣ እኔንስ አድነኝ፣ አድነኝ እንዲህ ካለው ነገር ዘመኔ ይለቅ በቤት ጌታዬ አንተን በማክበር ከአገር ቤት ሲወጣ መሳሪያ ምናምን መቋሚያ ካባ ቅርጻ ቅርጾችንም እየተቆጣጠረ